በመንግስትና የልማት አጋሮች ትብብር ላለፉት 5 ዓመታት ተግባራዊ ሲደረግ የነበረው የዋኖሽ ፕሮግራም በገጠርና ከተማ በሚሊዮን የሚቆጠሩ ዜጎች ተደራሽ ማድረግ የቻለና ንጽህና አጠባበቅ ላይም የተለያዩ ስራዎች ሲሰራ የቆየ ነው። መረጃዎች እንደሚያሳዩት በሀገሪቱ 23% የሚሆነው የጤና እክሎች በንጹህ መጠጥ ውሃ እጥረትና በንጽህና ጉድለት የሚከሰቱ ናቸው። ይህ የዋኖሽ ፕሮግራም ተግባራዊ መሆን ደግሞ በተለይም በውሃ ወለድና ተያያዥ የንጽህና ጉድለቶች የሚከሰተውን የጤና ችግር ለመቀነስ የራሱን ድርሻ መወጣቱን የጤና ሚኒስትር ዴታ ወይዘሮ ሳረላ አብዱላሂ ይናገራሉ። በሀገራችን ውስጥ እንግዲህ በሚሊኒየም ዴቨሎፕመንት ጎል ከተቀመጡት ከ23% ከአምስት ዓመት በታች ሞት የሚከሰተው በተለይ ውሃ ወለድ በሽታዎች እንዲሁም ከንጽህና ጉድለት የሚመጣውን የትራኮማን እና ተቅማጥን ነበርና እነዛን ለመከላከል በሽታውን በተቻለ መጠን ለመቀነስ የተወሰነ አግዞናል። በተለይ ሚሊኒየም ዴቨሎፕመንት ጎሉን ከማሳካት አንጻር ሌላው ከጤና አንጻር የነበረው ኢምፓክት ደግሞ በተለይ ይሄ መቀጨጭና መቀንጨር የምንለው ጋር ሀገራችን የተለያዩ ኢኒሼቲቮችን ወስዳ በተለይ በዋንወሽ ፕሮጀክት የሚሸፈኑትን ወጪዎችን በዛ እየሰራን ነበረ። ይህን መርሃ ግብር በተለይም በትምህርት ቤቶች ተግባራዊ በማድረግ ውጤት መመዝገቡንም የትምህርት ሚኒስትር ዴታው ዶክተር ገረመ ሁሉቃ ተናግረዋል። የንጹህ የመጠጥ ውሃን ለተማሪዎቻችን እና ለትምህርት ቤት ማህበረሰብ በማቅረብ እና የጽዳትን እንትን በማድረግ ከፍተኛ ስራ ሲሰራ ቆይቷል። በዚህም በተሰራው ስራ ተማሪዎቻችን ትምህርት ቤት እንዳያቋርጡ ከፍተኛ አስተዋጽኦ አድርጓል። ከዛም በተረፈ የተማሪዎቻችን ጤንነት እንዲጠበቅ በማድረግ የትምህርትን ጥራት በማሳካት በኩል የራሱ አስተዋጽኦ አድርጓል ብለን ነው የምናየው እኛ። መርሃ ግብሩ በሁለተኛው ምዕራፍም የንጹህ መጠጥን በማዳረስና በንጽህና አጠባበቅ ላይ በሚከናወኑ ተግባራት የዜጎችን ጤና ለማሻሻል እንዲሁም ምርታማነትን ለማሳደግ ከፍተኛ ሚና እንደሚኖረውም ተገልጿል። በገጠሪቷ ኢትዮጵያ በፊት በክረምት ወራት እንደሚፈርሱት ሳይሆን ዘለቄታ ያለው በተለይ ከጥቃቅንና አነስተኛ ጋር በመነጋገር አፎርደብል ህብረተሰቡ ሊገዛቸው በሚችል ዋጋ የመጸዳጃ ማቴሪያሎችን ለማሟላት ነው የምናስበው። እንዲሁም በከተማ ደግሞ በተለይ ህዝብ የሚበዛባቸው አካባቢዎች ላይ የከተማ ሽንት ቤቶችን ማብዛት እንዲሁም የጤና ተቋሞቻችን በተለይ ሙሉ የውሃ አገልግሎት እንዲኖራቸው ማስቻል ነው ትልቁ ነገር ማለት ነው። በሁለተኛው የዋኖሽ ፕሮግራም 6.2 ሚሊዮን የሚሆኑ ዜጎችን ለመድረስ ከ14 ቢሊዮን በላይ ብር በጀት ተይዟል። በጤና ስትልን ዝግጅታችን ላይ ተጨማሪ ማብራሪያ የሰጡን የውሃ ልማት ኮሚሽን ኮሚሽነር ዶክተር በሻህ መጎስ ፕሮግራሙ ከተጀመረ ጀምሮ የአካባቢ ንጽህና በመጠበቅና የንጹህ መጠጥ ውሃ ተጠቃሚ ለማድረግ በተሰራው ስራ በርካታ ለውጦች መጣታቸውን ገልጸዋል። በመጠጥ ውሃው ስንመጣ ወደ 4.36 ሚሊዮን የሚሆን ህዝብ በፕሮግራሙ ተጠቃሚ ሆኗል። ወደ ኢንስቲትዩሽናል ዋሽ ስንመጣ ደግሞ ትምህርት ቤቶች፣ ጤና ኬላዎች ጋር ስንመጣ ወደ 10 ሺህ የሚጠጋ ከዛ በላይ የሆነ የመጸዳጃ አገልግሎት እንዲገነባ ሆኗል። ያም ወደ አገልግሎት ላይ ይውላል። ስለ ውሃ ስናስብ፣ ስለ ሳኒቴሽን ስናስብ ዞሮ ዞሮ እያወራን ያለ ነው ስለ ጤና ነው። ንጹህ ውሃ ካልሆነ ጤናን ይጎዳል። ሰው ደግሞ ጤናው ከተጎዳ ያው ጥያቄው ግልጽ ነው። ስለዚህ መጠጥ ውሃና ሳኒቴሽን ዞሮ ዞሮ አላማቸው፣ ግባቸው የማህበራዊ ህብረተሰቡን ጤና መጠበቅ ነው። አንድ ሰው ደግሞ ውሃ የሚጠጣ ሰው እና የማይጠጣ ሰው ፎከሱ የተለያየ ነው።